የመንግስት ተቋማት ሙስናን ለመከላከል አዲስ ስትራቴጂ እንዲቀርጹ ታዘዙ ሁሉም የመንግስት ተቋማት ሙስና የሚከላከሉበት አዲስ ስትራቴጂ ቀርጸው ተግባራዊ እንዲያደርጉ ታዘዋል ስትራቴጂውን ቀርጸው ተግባራዊ ሳያደርጉ ቀርተው ለሚደርሰው ጥፋት ተቋማቱን የሚያስተዳድሩ ባለስልጣናት በቀጥታ ተጠያቂ እንደሚሆኑ ምክትል ጠቅላይ ሚኒስትር ደመቀ መኮንን አስጠንቅቀዋል ማክሰኞ የከቲታ 29 ቀን 208 ዓ ም የመንግስት ተቋማት የሙስና መከላከል ስትራቴጂ ውይይት በተካሄደበት ወቅት ምክትል ጠቅላይ ሚኒስትር ደመቀ እንደተናገሩት የመንግስት ኃላፊዎች የተመደበላቸውን በጀት ንብረትና የሰው ኃይል ከሙስና በጸዳ መንገድ ማስተዳደር አለባቸው ኃላፊነታቸውን በአግባቡ ለመወጣት የሙስና መከላከል ስትራቴጂ ነድፈው ተግባራዊ ማድረግ ይጠበቅባቸዋል ይህ ቀርቶ ለሚከሰት ችግር ተጠያቂው ኃላፊዎቹ ናቸው በማለት አቶ ደመቀ ከዚህ በኋላ መንግስት የሚከተለውን አሰራር ተናግረዋል ከታሳ 7 ቀን 208 ዓ ም ጀምሮ ለሁለት ቀናት በተካሄደ ሶስተኛው አገር አቀፍ የጸረ ሙስና ጥምረት ጉባኤ ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመንግስት ተቋማትና የልማት ድርጅቶች የራሳቸውን የሙስና መከላከል ስትራቴጂ ነድፈው ተግባራዊ እንዲያደርጉ መንግስት መወሰኑን አስታውቀው ነበር በዚህ መሠረት የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ለሁሉም መንግስታዊ ተቋማት መነሻ የሚሆን ስትራቴጂካዊ ሰነድ አዘጋጅቷል የጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ ወዶ አጦ ለሪፖርተር እንደገለጹት የፌዴራልና የክልል ፀረ ሙስና ኮሚሽኖች በሁሉም መስሪያ ቤቶች የ የመከላከል ስራ ማከናወን ስለማይችሉ መስሪያ ቤቶች የራሳቸውን ትግል ማካሄድ ይኖርባቸዋል የጸረ ሙስና ተቋማት ከመንግስት መሥሪያ ቤቶች መስፋት አንጻር የሚኖራቸው ሚና ውስን በመሆኑ ሁሉም መስሪያ ቤቶች የየራሳቸውን አስተዋጽኦ ማበረከት አለባቸው በማለት አቶ ወዶ አስረድተዋል ከዚህ ቀደም በሁሉም የመንግስት ተቋማት የስነ ምግባር መኮንኖች መዋቅር እንዲከፈት ተደርጓል ነገር ግን የጸረ ሙስና ኮሚሽን ባካሄደው ግምገማ የተወሰኑ መሥሪያ ቤቶች ውስጥ ያሉ የስነ ምግባር መኮንኖች ውጤታማ ናቸው በአብዛኛው ግን ደ ደካማ እንቅስቃሴ የሚያደርጉ መሆናቸው ታይቷል የመስሪያ ቤቶቹ ኃላፊዎችም እንደማይተባበሯቸው ከዚያም ባለፈ ጭራሽ የጸረ ሙስና ሀሳቡን የማይደግፉ መኖራቸውን ተገንዝበዋል ሲሉ ተናግረዋል መንግስት ለተለያዩ ፕሮጀክቶች የሚመድበው በጀት ከፍተኛ መሆኑ የመንግስት ተቋማት እየበዙ መምጣታቸው በአንጻሩ ደግሞ የተጠያቂነት አሰራር በተለይ በከተሞች አካባቢ መዳከሙ ሙስና እየተንሰራፋ እንዲካሄድ ምክንያት መሆኑን አቶ ደመቀ ተናግረው ሙስናን በበለጠ ቁርጠኝነት መዋጋት የሚገባን ምዕራፍ ላይ እንገኛለን ብለዋል መንግስት ሙስናን ኪራይ ሰብሳቢነትን መልካም አስተዳደርን ለመዋጋት ቁርጠኛ እንደሆነ ባለፉት ጥቂት ዓመታት ዕለት ከዕለት እየተናገረ ቢሆንም በሂደቱ በቁጥጥር ስር ከዋሉ ጥቂት ግለሰቦች ውጪ ተግባራዊ እንቅስቃሴው ከንግግሩ ጋር አብሮ አይሄድም በሚል እየተተቸ ይገኛል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው